ሰላም የቻናላችን ተከታታዮች እንደምን አላችሁ? የ11ኛ ክፍል ባዮሎጂ ዩኒት 4 ሴል ባዮሎጂ በሚለው ሴክሽን ውስጥ ኦርጋኔልስ ፋውንድ ኢን ፕላንት ሴል የሚለውን ርዕስ ይዘንላችሁ ቀርበናል። የትኞቹ ኦርጋኔሎች በፕላንት ሴል ይገኛሉ የሚለውን እናያለን። መጀመሪያ የምናየው ሴል ወል ነው። We have studied the molecular structure of the cell wall in unit 2. Unit 2 ላይ የሴል ወልን molecular structure ለማየት ሞክረናል። The criss-cross arrangement of cellulose fibers in the cell wall gives it both strength and elasticity. Cell wall criss-cross የሆነ arrangement የማን የcellular fibers ይህ የcellular fibers criss-cross arrangement ምንን ሰጥቶታል ለሴል ወል both strength እና elasticity እንዲኖረው አስችሎታል። The criss-cross arrangement of the cell wall gives የፋይበሮቹ ማለት ነው የሴሉለስ ፋይበሮች criss-cross arrangement መኖሩ ሴል ወልን both strength እና elasticity እንዲኖረው አስችሏል ማለት ነው። Because there are large gaps on in both strength on because there are large gaps on a molecular scale between the fibers, the cell wall is freely permeable. ሴል ወልን ስናየው እነዚህ criss-cross የሆኑ የሴሉለስ ፋይበርስ አሬንጅመንት ስትሬንግዝ እና ኢላስቲሲቲ ከመስጠቱ በተጨማሪ ሰፊ ወይም ላርጅ ጋፕ እንዲኖረው አስችሎታል። in the molecular scale ማለት ነው። ስናየው ሴል ወልስ የክሪስ-ክሮስ አሬንጅመንቱ የሴሉለስ ፋይበርስ ክሪስ-ክሮስ አሬንጅመንት ላርጅ ጋፕ ስላለው ከአንዱ ፋይበር እና በሌላው ፋይበር ክሪስ-ክሮስ ሰርተው ላርጅ ጋፕ ስላለ ይህ ሴል ወልን ፍሪሊ ፐርሜብል እንዲሆን አድርጎታል ማለት ነው። ፍሪሊ ፐርሜብል እንዲሆን አድርጎታል። ከሴል ወል ቀጥሎ የምናየው ኦርጋኔል ቫኪዩል ነው። The vacuole in a plant cell is a fluid-filled sac that stores a range of substances. Vacuole ማለት በፕላንት ሴል fluid-filled የሆነ በፈሳሽ የተሞላ ሳክ ነው ማለት ነው። It is also important in maintaining the turgidity or the turgor of a cell. ሴል ተርጂዲቲውን ኪፕ አድርገው ቀጥ ብለው እንዲቆሙ ተርገር እንዲኖር የተርገር ፕሬዠር የተርጂዲቲ ፕሬዠር ወይም ተርገር ፕሬዠር እንዲኖር እነዚህ ፍሉድ ፊልድ ቫኪዩሎች በጣም አስተዋጽኦ ያደርጋሉ። እነዚህ ፍሉድ ፊልድ ሳክ ወይም ቫኪዩል የምንላቸው ተርጂዲቲ ሜንቴን ወይም ተርገርን ሜንቴን በማድረግ ትልቅ አስተዋጽኦ ያበረክታሉ። When the vacuole is full of liquid ቫኪዩሉ በሊኩዊድ በሚሞላበት ጊዜ mainly in water ማለት ነው። mainly በዋተር በሚሞላበት ጊዜ it exerts pressure on the cytoplasm. እነዚህ ቫኪዩሎች በፍሉድ በሚሞሉበት ጊዜ especially water ማለት ወይም mainly water በሚሞሉበት ጊዜ pressure exert ያደርጋሉ ማን ላይ? ሳይቶፕላዝሙ ላይ in turn on the cell wall በተጨማሪ ሴል ወሉ ላይ ማለት ነው። ስለዚህ ሴል ወሉ ላይ ሳይቶፕላዝም ላይ ፕሬዠር ኤግዘርት ያደርጋሉ። ያ ዛት እነዚህ ፍሉድ ፊልድ የሆኑ ሳኮች ወይም ቫኪዩሎች ፕሬዠር ሳይቶፕላዝሙ ላይ ኤግዘርት ያደርጋሉ። ኢንተርን በተጨማሪ ደግሞ ሴል ወሉ ላይ ፕሬዠር ኤግዘርት ያደርጋሉ። ስለዚህ the pressure exerted by the vacuole ሴል ወሉ ላይ ኤግዘርት ሲያደርግ ሴሉ ላይ ኤግዘርት የተደረገው ፕሬዠር እንደገና ደግሞ ሴል ወሉ ላይ ኤግዘርት ያደርጋል ማለት ነው። ቫኪዩሎቹ ፕሬዠር ኤግዘርት ያደርጋሉ ወደ ሳይቶፕላዝሙ ደግሞ ያንን ፕሬዠር ማን ላይ ኤግዘርት ያደርጋል? ሴል ወሉ ላይ። if the vacuole loses water በተቃራኒ ደግሞ ቫኪዩሉ ዋተር ሉዝ በሚያደርግበት ጊዜ በምን በኦስሞሲስ ማለት ነው። በኦስሞሲስ ዋተሩ ሉዝ በሚያደርግበት ጊዜ the pressure reduce ያደርጋል። the turgor is lost የተርገር ፕሬዠሩ ወይም ተርጂዲቲውን ያጣን ማለት ነው። ስለዚህ the cell becomes flaccid ሴሉ ፍላሲድ ይሆናል።
ስለዚህ ይሄንን ኦስሞሲስ በመናይበት ጊዜ ያየናቸው ነጥቦች ናቸው ማለት ነው። ስለዚህ በኦስሞሲስ ፍሉድ ወደ ቫኪዩል ውስጥ ይገባል። ቫኪዩሉ ሃይ ፕሬሸር ኤግዘርት በሚያደርግበት ጊዜ ሳይቶፕላዝሙ ላይ ፕሬሸር ኤግዘርት ያደርጋል። ሳይቶፕላዝሙ ሴል ወሉ ላይ ፕሬሸር ኤግዘርት በማድረግ ሴሉ ተርጂድ እንዲሆን ያደርገዋል። በኤግዘርቲንግ ተርጀር ፕሬሸር ማለት ነው። ሌላው እነዚህ ቫኪዩሎች በኦስሞሲስ ወተር ሉዝ በሚያደርጉበት ጊዜ ይህ ተርገር ፕሬሸር ሪዲዩስ ይሆናል። ተርገር ፕሬሸር ሪዲዩስ በሚሆንበት ጊዜ ሴሎቹ ምንድነው ተርጂዲቲ ወይም ተርገራቸውን ሎስት ያደርጋሉ። ሴሎቹ ፍላሲድ ይሆናሉ ማለት ነው። ሌላው የምናየው ክሎሮፕላስት ነው። ሌላው የምናየው ነጥብ ክሎሮፕላስት ነው። ክሎሮፕላስት በፕላንት ሴል ፎቶሲንቴሲስ ቴክስ ፕሌስ የሚሆነው በክሎሮፕላስት ነው። በፕላንት ሴል ፎቶሲንቴሲስ ቴክስ ፕሌስ የሚሆነው ክሎሮፕላስት ላይ ነው። ፊገር 4.11 የሚያሳየን ይህ ፊገር 4.11 an electron micrography showing the structure of a chloroplast ይህ የሚያሳየን ፊገር 4.41 የሚያሳየን an electron micrography of a chloroplast ነው የሚያሳየን የክሎሮፕላስትን ማይክሮግራፊ ነው የሚያሳየን ማለት ነው። ስለዚህ chloroplasts are surrounded by two membranes ክሎሮፕላስት በሁለት ሜምብሬን ሰራውንድድ ሆኗል። ልክ እንደ ማይቶኮንድሪያም ሁለት ሜምብሬን ነው ያለው። እንደዛው ክሎሮፕላስትም ሁለት ሜምብሬን ነው ያለው። ስለዚህ ኢት ክሎሮፕላስት ደብል ሜምብሬን ነው like what like mitochondria but unlike mitochondria ከማይቶኮንድሪያ በተቃራኒ ግን ክሎሮፕላስት the inner membrane is not folded ማይቶኮንድሪያ ላይ ስናየው ኢነር ሜምብሬኑ ፎልድድ በመሆን ክሪስቴል ፎርም አድርጎ ነበረ። ግን ከማይቶኮንድሪያ በተቃራኒ ክሎሮፕላስትን በምናይበት ጊዜ ሁለት ሜምብሬን ቢኖረውም ኢነር ሜምብሬኑ ፎልድድ አልሆነም። There are two main regions in chloroplast that are linked to the stage of photosynthesis ነገር ግን በክሎሮፕላስት ውስጥ ሁለት ሪጅኖች አሉ። እነዚህ ሁለት ሜምብሬኖችም ከስቴጅ ኦፍ ፎቶሲንቴሲስ ጋር የተያያዘ ግንኙነት አላቸው። አንደኛው membranous region called ግራና ይባላል። ይህ ግራና የምንለው እዚህም በፊገር 4.41 ላይ እንደምታዩት ነው። በፊገር 4.41 ላይ ወይም በፊገር 4.41 ላይ እንደምታዩት ግራና የሚባለው membranous የሆነ ሪጅን ነው። each of which is a stack of thylakoids ናቸው። ሁሉንም ስናየው each of which is a stack of thylakoids ናቸው where the light dependent reaction occurs light dependent የሆነው reaction happen ወይም occur የሚሆንበት ነው። ግራና ማለት membranous region ነው። ግራና ማለት membranous region ነው። it is a stack of thylakoids ነው ማለት ነው። በዚህ region light dependent የሆነ reaction takes place ይሆናል። ስለዚህ thylakoid membrane የምንለው internal membrane ነው። internal membranes arranged in a flattened sac internal membranes which is arranged in a flattened sac is called thylakoid membrane ይባላል። ስለዚህ እነዚህ ግራና የምንላቸው stack of thylakoids membrane ናቸው ማለት ነው። ስለዚህ እነዚህ thylakoids stack of thylakoids ወይም ግራና የምንላቸው stack of thylakoid ወይም thylakoid membrane የምንላቸው contain chlorophyll and other pigments ክሎሮፊን እና ለፎቶሲንቴሲስ አስፈላጊ የሆኑ ሌሎች ፒግመንቶችን ይዛል ማለት ነው። ለዚህ ነው ይህ ግራና ወይም each of the ግራና ማለት each of which is a stack of thylakoids እነዚህ ግራና የምንላቸው a stack of thylakoids ናቸው።
ስለዚህ እነዚህ ስታክ ኦፍ ታይላኮይድስ የምንላቸው ስታክ ኦፍ ታይላኮይድ ወይም ታላኮይድስ ሜምብሬን የምንላቸው ኢንተርናል ሜምብሬን አሬንጅድ ኢን ፍላትን ሳክ ሲሆኑ ክሎሮፊልና አዘር ፒግመንትን ይዘዋል። ክሎሮፊልና አዘር ፒግመንትን ስለያዙ እነዚህ ታይላኮይድ ሜምብሬኖች ፎቶሲንቴሲስ ቴክስ ፕሌስ ይሆንባቸዋል። ክሎሮፊን አላቸው፣ ፒግመንት አላቸው። ለዚህ ነው ላይት ዲፔንደንት የሆነ ሪያክሽን ኦከር የሚሆንባቸው ማለት ነው። እዚህ ጋር ግራና ማለት ሜምብራኔስ ሪጅን ነው። ግራና ማለት ደግሞ ስታክ ኦፍ ታይላኮይድ ሜምብሬን መሆኑን ነው የምትረዱት። ግራና ማለት ሜምብራኔስ ሪጅን ሆኖ ስታክ ኦፍ ታይላኮይድስ ነው። ላይት ዲፔንደንት ሪያክሽን ይፈጸማል። ታይላኮይድስ ግን ምንድን ናቸው ሲባሉ ኢንተርናል ሜምብሬን ሆነው አሬንጅድ የሆኑ ፍላትንድ የሆኑ ሳኮች ናቸው። ኢንተርናል ሜምብሬን arranged in a flattened sac is called internal membrane arranged in a flattened sac is called thylakoid membrane ይባላል ማለት ነው። ይህ ታይላኮይድ ሜምብሬን በውስጡ ክሎሮፊን እና አዘር ፒግመንቶችን እንደያዘ እንድትረዱት። membranous region of the chloroplast is called grana ማለት ነው። stack of thylakoid membrane is called grana, but internal membrane arranged in a flattened sac is called thylakoid membrane. ስለዚህ ግራናው ደግሞ ስታክ ኦፍ ታይላኮይድ መሆኑን መገንዘብ ያስፈልጋል። ሌላው ሁለተኛው ሪጂን ስትሮማ ይባላል። ይህ ስትሮማ semi liquid substances surrounding the thylakoid membranes is called stroma ይባላሉ። በሌላ መንገድ ይህ ስትሮማ fluid stroma እንለዋለን። where the light independent reaction is occur. light independent የሆነው reaction occur የሚሆነው ስትሮማ ላይ ነው። this stroma fluid stroma እንለዋለን። ይህ ፍሉድ ስትሮማ ላይት ዲፔንደንት ሪያክሽን ኦከር የሚሆንበት ሲሆን በሌላ መንገድ ይህ ፍሉድ ስትሮማ ሰሚ ሊኩዊድ የሆኑ ሰብስታንሶች ታይላኮይድ ሜምብሬኑን ሰራውንድ አርገውት ሲገኝ ነው ወይም ስትሮማ የሚባለው። ስትሮማ ማለት ሰሚ ሊኩዊድ ሰብስታንስስ ሰራውንዲንግ the thylakoid membrane is called ስትሮማ ይባላል። ስለዚህ ስትሮማዎች ታይላኮይድ ሜምብሬኑን ሰራውንድ አድርገውት እናገኛለን። በአጠቃላይ የፍሉድ ስትሮማ ላይት ኢንዲፔንደንት የሆነ ሪያክሽን ቴክስ ፕሌስ ይሆናል። ላይት ኢንዲፔንደንት እዚህ ጋር ሜምብራኔስ ሪጅኑ ላይ ግራና ላይ ወይም ስታክ ኦፍ ታይላኮይድስ ላይ ላይት ዲፔንደንት የሆነ ሪያክሽን ቴክስ ፕሌስ ይሆናል ስንል ላይት ዲፔንደንት የሆነ ሪያክሽን ማለት ምን ማለት ነው? ኢነርጂን ከሰንላይት ካፕቸር ያደርጉና ኤቲፒን ፕሮዲውስ በማድረግ ኤንኤዲፒን ወደ ኤንኤዲፒኤች ሪዲዩስ የሚደረግበት ሪያክሽን ነው። ይህንን ዲቴል ኢነርጂ ትራንስፎርሜሽን ዩኒት 5 ላይ እናያገዋለን። ስለዚህ ላይት ሪያክሽን ማለት ላይትን ካፕቸር በማድረግ ከሰንላይት ኤቲፒ ፕሮዲውስ የሚደረግበት ወይም ናድ ፒ የሚባሉት ናድ ኤንኤዲፒ እነሱን ሪዲዩስ በማድረግ ወደ ናድ ፒኤች ትራንስፎር የሚደረግበት ሪያክሽን ሲሆን በሌላ መንገድ በፎቶሲንቴሲስ ጊዜ ላይት ሪያክሽንን በመጠቀም ካርበን ዳይኦክሳይድ ሲደመር ወተር ሲደመር ላይት ኢነርጂ ወይም ላይት ሪያክሽንን በመጠቀም ግሉኮስና ወተር ሲደመር ኦክሲጅን ፕሮዲዩስ ይደረጋል። ይሄ የፎቶሲንቴሲስ ሪያክሽን ነው። ይህ የሚካሄደው ሜምብራኔስ ሪጅኑ ግራና ላይ ነው ማለት ነው። ሌላው ፍሉድ ስትሮማ ላይ ላይት ኢንዲፔንደንት የሆነ ሪያክሽን ይካሄዳል ሲባል ይህ ላይት ኢንዲፔንደንት የሆነው ሪያክሽን ዳርክ ሪያክሽን እንለዋለን። ላይትን ስለማይጠቀም ዳርክ ሪያክሽን ይባላል። ሌላም ስም አለው፣ ካልቪን ሳይክል ይባላል። በሌላ መንገድ ይህ ሳይክል ኢነርጂ ዩቲላይዝድ ነው የሚያደርገው። ይሄኛው ግን ላይት ዲፔንደንት የሆነው ሪያክሽን
ኢነርጂን ፕሮዲዩስ ሲያደርግ ይሄኛው ግን ላይት ኢንዲፔንደንት የሆነው ሪያክሽን ኢነርጂን ዩቲላይዝድ ያደርጋል ማለት ነው። ያ ማለት ዩዝ ኤቲፒን በመጠቀም ኤቲፒን ይጠቀማል ማለት ነው። በቃ ኤቲፒን ይጠቀማል። ኢነርጂ ዩቲላይዜሽን የተባለበት ይህ ሪያክሽን ኤቲፒን ስለሚጠቀም ነው። ኤቲፒን እና ናድፒኤች የሚባሉትን በመጠቀም ከካርበን ዳይኦክሳይድ ኦርጋኒክ የሆኑ ሞለኪውሎች ሲንተሳይዝ ወይም የሚመረቱበት ከካርበን ዳይኦክሳይድ ኦርጋኒክ ሞለኪውሎች የሚመረቱበት ሪያክሽን ነው። ይህ ሪያክሽን ቴክስ ፕሌስ የሚሆነው የት ነው? ፍሉይድ ስትሮማ ውስጥ ነው። ላይት ኢንዲፔንደንት ሪያክሽንን ዳርክ ሪያክሽን ወይም ካልቪን ሳይክል ወይም ኢነርጂ ዩቲላይዜሽን በማለት እንጠራዋለን። ሞር ዲቴይሉንም አሁንም ዩኒት 5 ላይ ኢነርጂ ትራንስፎርሜሽን ላይ እናያለን። ሌላው የምናየው ርዕስ how biologists being able to study the different organelles እንዴት ነው ባዮሎጂስቶች ዲፈረንት ኦርጋኔሎች ላይ ጥናት የሚያካሂዱት? እንዴት ነው ባዮሎጂስቶች ዲፈረንት ኦርጋኔሎች ላይ ጥናት የሚያካሂዱት? This has been possible because of a technique called cell fractionization. ይህ ኦርጋኔሎችን ባዮሎጂስቶች የሚያጠኑበት ቴክኒክ ምን ተብሎ ይጠራል? ሴል ፍራክሽናይዜሽን ይባላል። ሴል ፍራክሽናይዜሽን ይባላል። The technique is based on the fact that the masses of organelles vary and depend on their size. ይህ ቴክኒክ ትኩረት የሚያደርግ ወይም የሚያጠናው የማሶቹን ኦርጋኔሎችና ሳይዛቸውን ዲፔንድ በማድረግ ነው። When a mixture of የኦርጋኔሎቹ ሚክስቸር is spun at a centrifuge ኦርጋኔሎችን ኮምባይን አድርገን ሚክስ አድርገን በሴንትሪፊዩጅ ውስጥ በማስገባት ስፓይን ወይም ብናሽከረክረው ሮተሩን የሴንትሪፊዩጁን ሮተር በምናስከረክርበት ጊዜ the various types settle out at different speed of spinning። ስለዚህ እነዚህ ኦርጋኔሎቹ ምን አላቸው ብለናል? ኦርጋኔልስ አር ቫሪ ይለያያል። ኦርጋኔሎቹ ቫሪ ያደርጋሉ። እንደገና ደግሞ ሳይዛቸውን በዛው ልክ ቫሪ ያደርጋል። ሳይዛቸው ስለሚለያይ እነዚህ ኦርጋኔሎችን አቀላቅለን በሴንትሪፊዩጅ ውስጥ በምናሽከረክርባቸው ጊዜ the various types የተለያዩት ታይፖች ኦርጋኔሎች ታይፕ ሴትል የሚያደርጉበት ስፒድ ኦፍ ስፒኒንግ ይለያያል ማለት ነው። የመጀመሪያው ስፒኒንግ ላይ ሎው ስፒኒንግ ላይ ሴትል የሚያደርጓሉ፣ ሚዲየም ስፒድ ላይ ሴትል የሚያደርጓሉ፣ አት ሃይ ስፒኒንግ ስፒድስ ላይ ሴትል ያደርጋሉ ማለት ነው። ይህንን አፌክት የሚያደርገው ምናቸው ነው? ሳይዛቸውና ማሳቸው መሆኑን እንድትገነዘቡ ያስፈልጋል። the large nucleus requires a relatively low centrifuge speed to make it settle out። ብዙ ኦርጋኔሎችን አቀላቅለን ስፒን በምናደርግበት ጊዜ ከሁሉም ላርጅ ሳይዝ ያለው ኒኩለስ ስለሆነ the largest in size is nucleus ስለሆነ በትንሽ ሴንትሪፊዩጅ ስፒን አድርገን በምናሽከረክርበት ጊዜ ምን ይሆናል? ኒኩለስ ሴትል ያደርጋል። ሌላው the much smaller ribosomes በጣም ስሞለር የሚባሉት ደግሞ ራይቦዞሞች ናቸው። require a much higher speed. So the technique is carried out as follows ይላል። እናያለን ቴክኒክ እዚህ ጋር እንድትገነዘቡ የሚፈልገው ላርጅ የሆነ ሳይዝ ያላቸው ወይም ላርጀር የሆኑት ኦርጋኔሎች ልክ እንደ ኒኩለስ ያሉት በትንሽ ስፒድ ሴንትሪፊዩጁ ስፒን በሚያደርግበት ጊዜ ሴትል ያደርጋሉ። በጣም ስሞለር ሳይዝ ያላቸው ልክ እንደ ራይቦዞም ያሉት እነሱን ሴትል ለማድረግ ረጅም ደቂቃ ይወስዳሉ ማለት ነው በሌላ መንገድ፣ ወይም ደግሞ ሃይ ስፒኒንግ ስፒድ ይፈልጋሉ። ኢን ተርምስ ኦፍ ደቂቃ ሜጀር ባታረጉትም ኢን ተርምስ ኦፍ ሃየር ስፒድ ኦፍ ዋት የሴንትሪፊዩጁ ሮተሩ የሚሽከረከርበት አለ አይደል? ሮተሩ የሚሽከረከርበት ስፒድ ከትልቅ መሆን አለበት፣ ቶሎ ሴት ላይ ያደርጉ ማለት። ስለዚህ ኦርጋኔሎቹን አቀላቅለን መጀመሪያ ሴትል የሚያደርግልን ኒኩለስ ሲሆን በትንሽ ስፒድ በብዙ ስፒኒንግ ስፒድ ግን ሴትል የሚያደርግልን ማን ነው? ራይቦዞም ነው። አንጻራዊ በሆነ መንገድ መጨረሻ ሴትል የሚያደርገው ማን ነው? ስሞለር ሳይዝ ያላቸው ራይቦዞም ናቸው ማለት ነው። ስለዚህ ቴክኒኩ እንዴት ይሰራን የሚለውበትን ስቴፕ በቀጣይ እናያለን። The cell sample is stored in a suspension that is ሴል ሳምፕሎቹ ማለት ኦርጋኔሎቹ ሰስፔንሽን በሰስፔንሽን ውስጥ ሰስፔንሽን ሚንስ እነሱ የሚቀመጡበት ጀስት ፍሉድ ነው።
እነሱን ሚዝ ፍሉድ ውስጥ ሰስፔንሽን ውስጥ ይቀመጣሉ። ሳምፕሉ በሚቀመጥበት ጊዜ ወይም ሳምፕሉ ስቶር ሲደረግ ምን መሆን አለበት? በፈርድ መሆን አለበት። it must be buffered። በፈርድ ማለት the neutral pH prevents damage to the structure of the proteins including the enzymes። ኦርጋኔሎች ውስጥ ፕሮቲን ይኖራሉ፣ ኢንዛይሞች ይኖራሉ። ስለዚህ በፈርድ ሆነ ማለት ፒኤቹን ኪፕ ማድረግ ማለት ነው። ፒኤቹን ኪፕ ማድረግ ማለት ነው በፈርድ። ስለዚህ የትኛውን ፒኤች ኪፕ እናደርጋለን? ኒውትራል የሆነው ፒኤች ኪፕ ከተደረገ ሴሎቹን ዳሜጅ እንዳይሆኑ ወደ አሲዲክ ኢንቫይሮንመንት ወይም ወደ አልካላይን ኢንቫይሮንመንት እንዳይወሰዱ ኒውትራል በሆነ ፒኤች ኪፕ ከተደረጉ በሰስፔንሽን ውስጥ በፈር ከተደረጉ ምን ይሆናል ማለት ነው? ስትራክቸራቸውን ዳሜጅ አይሆንም። ፕሮቲን እና ኢንዛይሞቹ ዳሜጅ እንዳይሆኑ ፕሮቴክት ያደርጋል። ሌላው አሁንም ሰስፔንሽኑ ስቶርድ መሆን ያለበት በአይዞቶኒክ ሶሉሽን መሆን አለበት። አይዞቶኒክ ማለት ኢኳል ወተር ፖቴንሻል ማለት የሴሉና የሰስፔንሽኑ የሚቀመጡበት ወተር ፖቴንሻል ኢኳል መሆን አለበት። ወተር ፖቴንሻሉ አይሶቶኒክ ሆነ ማለት this prevents osmotic water gain or water loss by the organelle። በኦስሞቲክ ወተርን እንዳያገኙ ወተርንም ሉዝ እንዳያደርጉ ስለሚደራ በአይሶቶኒክ ሶሉሽን መሆን አለበት ነው። so gaining too much water could rupture the organelle። ስለዚህ ብዙ ወተር አገኙ ማለት ሴሎቹ ራፕቸር ያደርጋሉ። ሴላቸውንም አጡ ማለት ደግሞ ኮላፕስ ኦር ፍላሲድ ስለሚሆኑ ፍላሲድ ይሆናሉ። ተርጂዛቸው ሉዝ ስለሚያደርጉ በአይዞቶኒክ ተቀመጡ ማለት ኢኳል ወተር ፖቴንሻል ስለሆነ ወተር ጌን እና ወተር ሎስ ፕሪቨንት ማድረግ ስለሚቻል። አሁንም ሌላው ኩል መሆን አለበት። ኩል ሆነ ማለት this reduce the overall activity of the enzyme released later in the procedure። ምክንያቱም ቴምፕሬቸር በጨመረ ቁጥር የኢንዛይሞች አክቲቪቲ ስለሚጨምር እነዚህ ፕሮቲንስ እና ሪሊዝ የተደረጉ ኢንዛይሞች በፕሮሲጀር ውስጥ አክቲቪቲያቸውን እንዳይጨምሩ ምክንያቱም they are enzymes ከኢንዛይሞቹ መካከል ራይቦዞምስ ውስጥ ያሉት እንደው ዳይጀስቲቭ ኢንዛይሞች ስለሆኑ ካታሊክ የሆነ ሪአክሽንን እንዳይፈጽሙ ይህን ካታሊክ የሆነ ሪአክሽንን ደግሞ ከሚያፋጥኑልን መንገድ አንዱ ቴምፕሬቸር ስለሆነ ኩል በሆነ ኢንቫይሮንመንት ነው መቀመጥ ያለባቸው ነው። ሌላው the cells are homogeneous in a blender and filtered to remove the derbies። ሴሎቹ ሆሞጂኒየስ መሆን አለባቸው፣ በብሌንደር ውስጥ ፊልተር መደረግ አለባቸው፣ ደርቢሶች መወገድ አለባቸው። ሌላው the homogeneous sample is placed in ultracentrifuge and spun at low speed። እነዚህ ሆሞጂኒየስ የሆኑ ሳምፕሎች በብሌንደር ውስጥ የነበሩት ሆሞጂኒየስ የሆኑ ሳምፕሎች በተጨማሪ ደግሞ ፊልተር የሆኑት ምንድነው? ቱ ሪሙቭ ደርቢሶችን ሪሙቭ ለመደረግ ፊልተር የደረጉት ደርቢሶች በአጠቃላይ ሆሞጂኒየስ ሳምፕል በአልትራሴንትሪፊዩጅ ይቀመጥና at different speed ይሽከረከራል ማለት ነው። ስፐን at low speed መጀመሪያ በሎው ስፒድ ስፐን ይደረጋል። ስለዚህ በአልትራሴንትሪፊዩጅ ተቀምጠው በእነዚህ ሆሞጂኒየስ ሳምፕሎች በአልትራሴንትሪፊዩጅ ውስጥ በተቀምጠው በትንሽ ስፒድ በሎው ስፒድ ስፒን በሚደረጉበት ጊዜ መጀመሪያ ሴትል አውት የሚያደርገው ማን ነው? ኒኩላይ ነው ወይም ኒኩለሱ ነው መጀመሪያ ሴትል የሚያደርገው። ኒኩለሱ ለምንድን ነው መጀመሪያ ሴትል የሚያደርገው? ላርጅ ስለሆነ ሳይዙ 10% of the volume of the overall cell ስለሆነ መጀመሪያ ሴትል ያደርጋል። ስለዚህ ሴትል የሚያደርጉት ነገሮች ምን ተብለው ነው የሚጠሩት? ከዚህ በፊት አይተናል። ስለ ላብራቶሪ ኢኩመንት ስናወራ ስለ ሴንትሪፊዩጅ ስናወራ አይተናቸዋል። ሴትል የሚያደርጉት ቀድመው ፔሌት ይባላሉ። ከላይ የሚቀሩት ፈሳሾቹ ሰስፔንሽን ሲሆኑ ከታች ደግሞ ዘግጠው የሚቀሩት ፔሌት ይሆናሉ። ስለዚህ በሎው ስፒን በሚደረግበት ጊዜ በሎው ስፒድ በትንሽ ስፒድ ስፒን በሚደረግበት ጊዜ ቀድሞ ኒኩለሱ ሴትል ያደርጋል። ሌላው ሱፐርናታንት ማለት ፔሌት ማለት ከታች የሚዘጉት ሱፐርናታንት ማለት ደግሞ ከላይ ተንሳፈው የሚቀሩት ነው። ማለት ሱፐርናታንት ማለት the suspicions containing the remaining organelle ያልዘቀቱትን ኦርጋኔሎችን የያዘ ሰስፔንሽን ምን እንለዋለን? ሱፐርናታንት እንለዋለን። እንደገና ቀሪው ከታች ፔሌት ተፈጥሯን። ፔሌት የተፈጠረው ማን ነው? ኒኩለሱ ነው። ኒኩላዩ ፔሌት ሆኗን ሴትል አውት ሆኖ ከሌሎቹ ኦርጋኔሎች ተለይቶ ሰፓሬት ሆኖ ሴትል ሆኖ ኒኩለሱ ተቀምጧል። እሱን ዘቅጦ የተቀመጠውን ፔሌት ስንለው ሰስፔንሽኑ ጋር የተቀላቀሉ ሌሎች ያልተለያዩ ማለት ነው
ያልተለዩ ኦርጋኔሎች አሉ። እነዛ ኦርጋኔሎች በሰስፔንሽን ውስጥ ነው ያሉት፣ ሱፐርናታንት ይባላሉ። አሁንም እነሱን አት ሃይ ስፒድ በጣም መጀመሪያ ለኒኩለሱ ሴትል ካደረገበት ስፒድ ጨምረን እንደገና ስፒን በምናረግበት ጊዜ አት ሃይ ስፒድ ማን ቀጥቶ በቀጣይ ሴትል ያረጋን? ክሎሮፕላስት ሴትል ያረጋን። ክሎሮፕላስት ሴትል የሚያረገው በኦርጋኔሎቹ ውስጥ የፕላንት ሴሎችን ተጠቅመን ከሆነ ነው። ክሎሮፕላስት ሴትል የሚያረገው በፕላንት ሴል ተጠቅመን ከሆነ ነው። ቢኮዝ ክሎሮፕላስት የሚባለው ኦርጋኔል በፕላንት ሴል ስለሚገኝ። ሌላው the supernatant is spun at a higher speed still አሁንም ሱፐርናታንቶች አሉ። ሱፐርናታንት ማለት በሰስፔንሽን ውስጥ ሰስፔንሽኑና በሰስፔንሽኑ ውስጥ የሚገኙት ሴትል ያላደረጉት ኦርጋኔሎች ነው። መጀመሪያ ሁሉም በፍሉድ ውስጥ በሰስፔንሽን ውስጥ ሁሉም ኦርጋኔሎች መጀመሪያ ምን ነበሩ? ሱፐርናታንት ነበሩ። በሎው ስፒድ ስፒን ስናደርጋቸው ማን ኒኩላይ ፔሌት ሆኖ ተቀመጠ። ቀሪ ሱፐርናታንቶች አሉ። ፔሌቱን ኒኩለስ ሆኖ ሲቀመጥ ማለት ነው። አሁንም ቀሪዎቹን በሰስፔንሽን ውስጥ ያሉትን ሱፐርናታንቶች አሁንም ሲሽከረከር ማን ነው? ክሎሮፕላስት ሴትል አደረገ አት ሃየር ስፒድ። አሁንም ሱፐርናታንቶች አሉ። በሱፐርናታንቶች ውስጥ ምንድነው? በሰስፔንሽን ውስጥ ኦርጋኔሎች አሉ። አሁንም ስፐን አት ሃየር ስፒድ ስናደርገው ስቲል ማይቶኮንድሪያ አሁን ሴትል አውት ያደርጋል። ኢን ተርምስ ኦፍ ሳይዝ አሁን ሜጀር ስናደርግ ትልቅ ሳይዝ ያላቸው ከሴሎች አንደኛ ማን ነው? ኒኩለስ ነው ወይም ኒኩላይ፣ ሁለተኛ ክሎሮፕላስት ነው፣ ሶስተኛ ማይቶኮንድሪያ ነው ማለት ነው። ማይቶኮንድሪያ በሶስተኛ ደረጃ ሴትል ያደርጋል። አሁንም ፕሮሰሱ ይቀጥላል። the process is repeated at ever higher speed until the organelle have been separated ሁሉም ኦርጋኔሎች ሰፓሬትድ እስከሚሆኑ ድረስ ሁሉም ስፒዱን እየጨመርን እንሄዳለን። መጨረሻ ላይ ሴትል የሚያደርጉት በጣም በከፍተኛ ስፒድ ስፒን ሲደረጉ ነው። እነዚህ ምኖች ናቸው? ራይቦዞም ናቸው። ራይቦዞሞች ከፍተኛ ሮቴሽን ወይም ሮታተሪ ስፒድ ወይም ስፒድ የፈለጉ ሮታተሪ ስፒድ ወይም ስፒኒንግ የማሽከርከር የሴንትሪፊዩጅን በከፍተኛ ስፒድ እንድናሽከረክረው ያስፈለጉት ማሳቸው ወይም ቮሊዩማቸው ወይም ሳይዛቸው ትንሽ ስለሆነ ነው። ስለዚህ the process is shown in the figure 4.43 አጠቃላይ የሚያሳየን ይሄንን ነው። እዚህ ጋር መጀመሪያ የምናየው ምንድነው? suspensions of broken cell contain subcellular components such as lysosomes, parenchymas, membrane fragments የመሳሰሉት ነገሮች ናቸው እዚህ ጋር የሚታዩ። እነዚህ ሰስፔንሽን ማለት በዚህ በፍሉድ ውስጥ ተቀላቅለው ያሉት በፍሉድ ውስጥ በፈሳሽ ውስጥ ነው ተቀላቅለው ያሉት። አንዱ ካንዱ አልተለየም። ሰስፔንሽን ማለት አንዱ ኦርጋኔል ከሌላው ኦርጋኔል ሰፓሬትድ አልሆነ። አንዱ ኦርጋኔል ከሌላው ኦርጋኔል ምን አልሆነም? አልተለየም። ተቀላቅለው ነው ያሉት በፈሳሽ ውስጥ። ስለዚህ እነዚህን ምንድነው እንትን ውስጥ አስቀምጠን ብሌንደር ውስጥ በማስቀመጥ ሴንትሪፊዩጅ ውስጥ በማስገባት ሴንትሪፊዩጅ ስፒዳችንን 800 ታይምስ ግራቪቲ በማድረግ 800 ታይምስ ግራቪቲ በማድረግ ሴንትሪፊዩጃችን እንግዲህ የሴንትሪፊዩጃችን ስፒድን 800 ታይምስ ግራቪቲ በማድረግ ለ10 ደቂቃ ብናሽከረክረው መጀመሪያ ቀድሞ ሴትል የሚያረግልን ኒኩላይ ነው። ሰድመንት የሚያረገው ሴትል ሚንስ ሰድመንት የሚያረገው ኒኩላይ ሰድመንት አረገ። እዚህ ጋር እንደምታዩት እዚህ ጋር የምናያቸው ኒኩለሶቹ ናቸው መጀመሪያ ሰድመንት ያደረጉት። ከላይ ይህ ኒኩለሱ ሰድመንት ያደረገው ኒኩለስ ፔሌት የሚል ስም ስለምንሰጠው ሰድመንት ያደረገውን ፔሌት የሚል ስም ስንሰጠው፣ ከላይ ያሉት ግን ሱፐር ናታንት ይባላሉ። ሱፐር ናታንት ማለት ሰስፔንሽኑ ውስጥ ሌሎች ቀሪዎቹን ኦርጋኔል የያዘ ሰስፔንሽን ቀሪዎቹን ኦርጋኔል የያዘ ምን ይባላል? ሰስፔንሽን ነው። እሱን ሱፐር ናታንት እንለዋለን። ስለዚህ አሁን ምን አረግን? ኒኩላዩን ለይተናል ሰድመንት አድርገን። ስለዚህ አሁንም ቀጣዩን ለመለየት ፕሮሰሱ ይቀጥላል። አሁንም ሴንትሪፊዩጃችንን ሱፐር ናታንቱን ማለት ነው የቀረውን ሱፐር ናታንት ማለት ሌሎች ኦርጋኔሎችን የያዘ ሰስፔንሽን እሱን በ15000 ታይምስ በግራቪቲ ማለት ነው ለ10 ደቂቃ እናሽከረክረዋለን። ማንን? ሴንትሪፊዩጁን ሮቴት እናደርገዋለን። በዚህ በሚሆንበት ጊዜ
በቀጣይ እነማን ሴድመንት ያደርጋሉ? እነ ማይቶኮንድሪያ፣ ላይዞዞም ኤንድ ፐሬክዞሞስ ሴድመንት ያደርጋሉ። ፕላንት ሴል ከሆነ ፕላንት ሴልም ካለው ቀድሞ ክሎሮፕላስቱ ሴትል ያደርጋል። ማይቶኮንድሪያ፣ ላይዞዞም ኤንድ ፐሬክዞሞስ ከነዚህ ቀድሞ ማይቶኮንድሪያው ሴትል ያደርጋል። አሁንም ፕሮሰሳችንን በመቀጠል ሴንትሪፊዩጅ ሱፐርናታንቱን አሁን ሴንትሪፊዩጅ እናር በማን በ15000 ነበር በ100000 ታይምስ ግራቪቲ ለ60 ደቂቃ ብናሽከረክረው አሁንም ሴትል ያደርጋል። ማን ሴትል ያደርጋል? ፍራግመንትስ ኦፍ ዘ ፕላዝማ ሜምብሬን ኤንድ ዘ ኢንዶፕላዝሚክ ሬቲኩለሞች ሴትል ያደርጋሉ። እነዚህን ሴትል ካደረግን በኋላ አሁንም እንቀጥላለን። ሴንትሪፊዩጅ ሱፐርናታንት የቀረውን ሱፐርናታንት በ2000 ታይምስ ግራቪቲ ለ3 ሃውርስ ብናሽከረክረው መጨረሻ ላይ ራይቦዞም ሴትል ያደርጋል። ራይቦዞሙ ሰድመንት ያደርግልናል። ራይቦዞሙ ሰድመንት ሲያደርግ ሁሉም ሴሎች በቅደም ተከተል ሴትል አድርገው ከታች እናገኛቸዋል። ሁሉም ኦርጋኔሎች ምን ይሆናሉ? ፔሌት ይሆኑና ከላይ ግን ምን እናገኛለን? እንደ ሰስፔንሽኑን ብቻ እናገኛለን። ሰስፔንሽኑ ውስጥ ግን ምንም ኦርጋኔል የለም። ኦንሊ ሳይቶሶሉን ብቻ እናገኘዋል። ሳይቶሶል ማለት the fluid parts of the cytoplasm የሳይቶፕላዝሙ ፍሉድ ብቻ ነው የሚገኘው። ሴሎቹ ግን በሳይዛቸው ወይም በማሳቸው ወይም how much they are large በሚለው ቅደም ተከተል ሴትል አድርገው እናገኘዋለን። ቅደም ተከተላቸው ከታች ወደ ላይ ስናይ መጀመሪያ ኒኩላይ ሰድመንት አድርጓል። ቀጥታ ማይቶኮንድሪያ፣ ላይዞዞምስ ኤንድ ፐሬክዞሞም ሰድመንት አድርጓል። ከዛ ፍራግመንት ኦፍ ዘ ፕላዝማ ሜምብሬን ኤንድ ኢንዶፕላዝሚክ ሬቲኩለም ሰድመንት አድርጉ። መጨረሻ ላይ ራይቦዞም ሰድመንት አደረገ። ራይቦዞም መጨረሻ ላይ ሰድመንት ያደረገው ከሁሉም ስሞለር ሳይዝ ያለው ራይቦዞም ስለሆነ ነው ማለት ነው። ስለዚህ እዚህ ፊገር 4.4.3 ላይ የምናየው ሴል ፍራክሽኔሽን ይባላል። ሴል ፍራክሽኔሽን ይባላል። የሴል ፍራክሽኔሽን ማለት አንዱን ኦርጋኔል ከሌላው ኦርጋኔል በመለየት ጥናት ለማድረግ የምንጠቀምበት ባዮሎጂክ ወይም የሆነ ሳይንቲፊክ ቴክኒክ ነው። ወይም ባዮሎጂስት የሚጠቀሙበት ቴክኒክ መሆኑን እንድትገነዘቡት እፈልጋለሁ። ሌላው ወደ ሪቪው ኩዌሽንስ ከመሄዳችን በፊት እዚህ ጋር በፊገር 4.42 የሚያሳየን ላይት ዲፔንደንት ኤንድ ላይት ኢንዲፔንደንት የሆኑ ሪአክሽን ኦፍ ፎቶሲንቴሲስን ነው የሚያሳየው። ስለዚህ ፎቶሲንቴሲስን በአጠቃላይ ስናየው ላይት ዲፔንደንት የሆነ ፎቶሲንቴሲስ አለ፣ ላይት ኢንዲፔንደንት የሆነ ፎቶሲንቴሲስ አለ። ላይት ዲፔንደንት የሆነው ፎቶሲንቴሲስ የሚባለው ላይት ዲፔንደንት የሆነው ሪአክሽን በአጠቃላይ ላይት ዲፔንደንት የሆነ ሪአክሽን ቀደም ብዬ ኤክስፕሌን አድርጌላችኋለሁ፣ ግን ተጨማሪ ሪቫይዝ ለማድረግ ያክል ላይት ዲፔንደንት የሆኑት ሪአክሽኖች ላይትን ካፕቸር በማድረግ ከሰላይት ምንን ኢነርጂን ፕሮዲውስ ያደርጉላል? ኤቲፒን ፕሮዲውስ ያደርጉላል። ኤቲፒን ፕሮዲውስ ከማድረጋቸው በተጨማሪ እነዚህ ናድ የሚባሉትን ኤንኤዲፒ ፕላስ የሚባሉትን ሪዲዩስ በማድረግ ኤንኤዲፒ ፕላስን ሪዲዩስ በማድረግ ኤንኤዲፒኤች እንዲፈጠሩ ያደርጋል ማለት ነው። ስለዚህ ላይት ዲፔንደንት ሪአክሽን የሚባለው ኤቲፒን ያመርታል። ኤቲፒ ሜክ የሚያደርግልን ሪአክሽን ነው። ኤቲፒን ነው የምናገኘው በላይት ዲፔንደንት ሪአክሽን። በተጨማሪ ደግሞ ናድፒ ፕላስን ሪዲዩስ በማድረግ ናድፒኤች እንዲገኝ ያስችላል ማለት ነው። ነገር ግን ዳርክ ሪአክሽን የምንለው ላይት ኢንዲፔንደንት ሪአክሽን የምንለው ዳርክ ሪአክሽን እንለዋለን። ኢነርጂን ነው ዩቲላይዝድ የሚያደርግ ኢነርጂን ይጠቀማል። ለምሳሌ በላይት ዲፔንደንት ሪአክሽን የተገኘውን ኤቲፒን ብሮክ በማድረግ
ወደ ADP እና PI በመቀየር በውስጡ ATP ማለት ኢነርጂ ይዞ ነበር ይህ ATP ብሬክ ዳውን በሚሆንበት ጊዜ ወደ ADP እና P በመቀየር ኢነርጂ ሪሊዝ ያደርጋል ያንን ኢነርጂ በመጠቀም ላይት ኢንዲፔንደንት ሪአክሽን ያን ATP በመጠቀም በተጨማሪም ደግሞ ATPን በመጠቀም ATP ወደ ውስጥ የሚያሳየው ለዚህ ATPን በመጠቀም NADPHን በመጠቀም ከካርበን ዳይኦክሳይድ ኦርጋኒክ የሆኑ ሞለኪውሎችን ማምረት ነው ማንን ሹገርን ያመርታል ኦርጋኒክ ሞለኪውል የሆኑ ምንን ያመርታል ሹገርን ያመርታል ላይት ኢንዲፔንደንት የሆነ ሪአክሽን ማለት ይህ ነው ATPን በመጠቀም NADPHን በመጠቀም ATPን ብሬክ ዳውን ያደርግና ወደ ADP እና PI በመቀየር NADPHን ደግሞ ወደ NADP ሪዲዩስ በማድረግ NADPHን ማለት ነው NADPHን ዲኮምፖዝ በማድረግ ማለት ነው ሃይድሮጅን አዮንን በማሳጣት NADPHን ሪዲዩስ ሳይሆን NADPHን ኦክሲዳይዝ በማድረግ ወደ NADP በመቀየር ATPንም ብሬክ ዳውን በማድረግ ወደ ADP እና PI በመቀየር ካርበን ዳይኦክሳይድንም በመጠቀም ከካርበን ዳይኦክሳይድ ኦርጋኒክ ሞለኪውል ላይ ሹገር የሚመረትበት ሪአክሽን ላይት ኢንዲፔንደንት ሪአክሽን ይባላል በሌላም ስሙ ካልቪን ሳይክል ይባላል ሌላ ስሙ ኢነርጂ ዩቲላይዜሽን ይባላል ኢነርጂ ዩቲላይዜሽን የተባለ ATP እና NADPHን ስለሚጠቀም ነው እነዛኛው ላይት ዲፔንደንት የሆነው ሪአክሽን ግን ATPን ያመርትልናል ATPን ፕሮዲዩስ ያደርግልናል NADP ፕላስን ሪዲዩስ አድርጎልን ወደ NADPH ይቀይርልናል ማለት ነው ስለዚህ በላይት ዲፔንደንት ሪአክሽን የተመረቱትን ATP እና NADPHን ተጠቅሞ ከካርበን ዳይኦክሳይድ ሹገርን ኦርጋኒክ ሞለኪውል እንደ ሹገርን ማምረት የሚመረትበት ፕሮሰስ ነው ላይት ኢንዲፔንደንት ሪአክሽን የሚባለው ስለዚህ እንዴት አድርጎ ነው ATPን የሚጠቀመው ATPን ብሮክ ዳውን በማድረግ ይህ ላይት ኢንዲፔንደንት ሪአክሽን ATPን ወደ ADP እና PI ሲቀይረው NADPHን ደግሞ ኦክሲዳይዝ በማድረግ ወደ NADP ፕላስ በመቀየር ነው ካርበን ዳይኦክሳይድ ሹገርን የሚያመርትልን ማለት ነው ላይት ዲፔንደንት ሪአክሽን በሌላ መንገድ ATPን ፕሮዲዩስ ያደርግልናል NADPHን ፕሮዲዩስ ያደርግልናል በአጠቃላይ ካርበን ዳይኦክሳይድን በመጠቀም ወተርን በመጠቀም ላይት ሪአክሽንን ወይም ሰንላይት ኢነርጂን በመጠቀም ሹገርንና ኦክሲጅንን ፕሮዲዩስ የሚያደርግልን ሪአክሽን ግን ላይት ሪአክሽን እንለዋለን በዚህ ሪአክሽን በላይት ሪአክሽን በተጨማሪ ደግሞ ATP እና NADPH ይመረታሉ ማለት ነው ስለዚህ በአጠቃላይ ዩኒት 4 ይህንን ይመስላል ዩኒት 4ን ለማጠናቀቅ ሪቪው ኩዌሽኖችን በመስራት እናጠናቀቃለን ማለት ነው ሪቪው ኩዌሽንስ choose the correct answer from A to D question number 1 to convert millimeters to micrometers millimetersን ወደ micrometers ለመቀየር መልሱ A ነው በአንድ ሺህ ማባዛት ነው millimetersን ወደ micrometers ለመቀየር በአንድ ሺህ ማባዛት ነው the answer is A question number 2 the functions of the rough endoplasmic reticulum and the Golgi body are related because የራፍ endoplasmic reticulum እና የጎልጂ ቦዲ ጥቅማቸው የሚገናኘውበት ምክንያት ለምንድን ነው A proteins synthesized by the rough endoplasmic reticulum are modified by the Golgi body that is true በራፍ endoplasmic reticulum የተመረጡ
ፕሮቲኖች ሞዲፋይ የሚደረጉት በጎልጂ ቦዲ ስለሆነ ነው። መልሱ ኤ ነው። Question number 3. In the cell fractions, the purpose of keeping the tissue sample in an isotonic solution in a refrigerator prior to homogenization is ለምንድነው በፍራክሽኔሽን ፕሮሰስ ጊዜ ሴሎችን የሴል ሳምፕሉን ወይም የቲሹ ሳምፕሉን በአይሶቶኒክ ሶሉሽን ማስቀመጥ ያለብን በሪፍሪጀሬተር ውስጥ ሆሞጂኔሽን ከመስራታችን በፊት ለምንድነው ነው? መልሱ ሲ ነው። to prevent the osmotic damage to the organelle because አይሶቶኒክ ሶሉሽን የሚቀመጡበት ምክንያት ምንድነው? ሶሉሽን ኦርጋኔሎቹ በኦስሞቲክ ዳሜጅ እንዳይሆኑ ነው። ወተርን ጌን እንዳያደርጉ ወተርንም ሉዝ እንዳያደርጉ ኢኳል ወተር ፖቴንሻል በሆነ በአይሶቶኒክ መቀመጥ ስላለባቸውና to reduce the metabolic activity of the cell ነው። ቴምፕሬቸር ቀነሰ ማለት የሴል ሜታቦሊክ አክቲቪቲ ስለሚቀንስ because ቴምፕሬቸር ጨመረ ማለት የሴል ሜታቦሊክ የኢንዛይማቲክ አክቲቪቲ ስለሚጨምር the answer is C. Which one of the following is not part of the structure of mitochondria? የማይቶኮንድሪያ ስትራክቸር ፓርት ያልሆነ የትኛው ነው? double membrane surrounding the organelle true. ኢነር ኤንድ አውተር ሜምብሬን አለው። ይህ የማይቶኮንድሪያ ፓርት ነው። ያልሆነው የምንፈልገው the fluid matrix inside the organelle. A fluid matrix inside the organelle is it's a part of the mitochondria. Stacks of membrane known as thylakoids. እነዚህ thylakoids በፕላንት ሴል ነው የሚገኙት የክሎሮፕላስት ፓርት ናቸው። folds of membrane known as cristae. ይህ የኢነር ሜምብሬኑ የማይቶኮንድሪያ ፎልድ ሲያደርግ ስሙን ክሪስቴ እንለዋለን ማለት ነው። ስለዚህ the answer is stack of membranes known as thylakoids is ክሎሮፕላስት ናቸው፣ የፕላንት ሴል ኮምፖነንት ናቸው። 5 the plasma membrane provides. plasma membrane ምንድነው ፕሮቫይድ የሚያደርገን? A structural support for cell and regulate with substances enter and leaves. B structure support for the cell but does not regulate with substances enter and leave. C no structural support for the cell and does not regulate with substances enter and leave. D no structural support for the cell but regulate with substances enter and leave. ዋናው የፕላዝማ ሜምብሬን ጥቅም no structural support for the cell but regulate with substances enter and leave ነው። የትኛው ሰብስታንስ ወደ ሴል መግባትና መውጣት እንዳለበት የሚወስንልን ማን ነው? ፕላዝማ ሜምብሬን ነው ማለት ነው። ፕላዝማ ሜምብሬን ነው። ሌላው the principle behind separating the cell organelles by the ultracentrifugal is that the various organelles have different mass. The concept is pretty simple. ምንድነው? various organelles have different mass ስላላቸው ነው። Question number 7. Which one of the following does not use energy in the form of ATP? ከሚከተሉት ውስጥ ኢነርጂ in the form of ATP የማይጠቀመው ማን ነው? አክቲቭ ትራንስፖርት ይጠቀማል። ኢንዶሳይቶሲስ በአክቲቭ ትራንስፖርት ነው የሚሰራው። ሲ ፋሲሊቴድ ዲፊውዥን ኤቲፒ አይጠቀምም። ፋጎሳይቶሲስ ይህን አንዱ ፋጎሳይቶሲስ ፕሮሰሱን የኢንዶሳይቶሲስ ሜካኒዝም ስለሚካሄድ ኤቲፒ ይጠቀማል። Question number 8. The answer የሰባተኛው መልስ ሲ ነው ማለት ነው። Question number 8. Which one of the following statement concerning mitochondria and chloroplast is correct? Which one of the following statements concerning mitochondria and chloroplast is correct? Only mitochondria are surrounded by the membrane. ውሸት ሁለቱም በሁለት ሜምብሬን ነው። The inner membrane of the chloroplast is folded into cristae. ውሸት የኢነር ሜምብሬን ኦፍ chloroplast ወደ ክሪስቴ ፎልድ አያደርግም። C both organelles have fluid interior. That is ሁለቱም ሜምብሬኖች ፍሉድ ኢንቴሪየር አላቸው። ሁለቱም ኦርጋኖሎች የማይቶኮንድሪያ ፍሉድ ማትሪክስ ሲባል የክሎሮፕላስቱ ደግሞ ፍሉድ ስትሮማ ይባላል። Question number 9. If red blood cells are immersed in hypotonic solution, they will A take in water by osmosis and swell and become turgid, lose water by osmosis and shrink, lose water by osmosis and burst, take in water by osmosis, swell and burst ነው የሚያደርገው። ስለዚህ if red blood cells በሃይፖቶኒክ ሶሉሽንስ
ብናስቀምጠው ሃይፖቶኒክ ሶሉሽን ማለት ደግሞ ሃይ ወተር ፖቴንሻል ስላለው ሬድ ብለድ ሴሉ በኦስሞሲስ ብዙ ውሃ ይወስድና ስዌል እና ብረስት ነው የሚያደርገው። መልሱ ዲ ነው። In the fluid mosaic model of membrane structure, intrinsic proteins can be glycoprotein ሊሆን ይችላሉ፣ ion channel ሊሆን ይችላሉ፣ carrier protein ሊሆን ይችላሉ። the answer is D, all of the above። መልሱ all of the above ነው ማለት ነው። ስለዚህ የ11ኛ ክፍል ባዮሎጂ ዩኒት 4 ሴል ባዮሎጂ የሚላቸው ዩኒታችን በዚሁ ይጠናቀቃል። በቀጣይ ቪዲዮአችን ይዘንላችሁ የምንቀርበው ዩኒት 5 ነው። ዩኒት 5ን ይዘንላችሁ እንቀርባለን። ዩኒት 5 ደግሞ ኢነርጂ ትራንስፎርሜሽን ይላል። በቀጣዩ ዩኒት 5 ኢነርጂ ትራንስፎርሜሽን በሚለው ዩኒት እስከምንገናኝ ድረስ እንደተለመደው ቻናላችንን ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። በቀጣዩ ዩኒት እስከምንገናኝ ድረስ ቻው፣ እናመሰግናለን።